ያው ራሱን ስሜቱን ለማስጨረስ እየሞከረ ስለነበር በጆሮ መስማት ይፈልጋቸውን አንዳንድ ነገሮች እናንተ ጎበዝ፣ እናንተ ጀግና ነህ ምናምን ብዙ ነገር እንደዚህ በይሲለኝ ነበረ። እነዚህ ነገሮች ነው ያልኩት። ሾካካው የተናገረውና የቫይበር ቴክስት መልእክትም እንደ ማስረጃ አለኝ እንዳለው ማስተዋል የጠየቀችው የጨላ መጠን ጉድ ያስብላል። ኤስኮባርና የሲሲሊ ማፊያ እንኳን በዚህ መጠን ለመጥራት አይዳፈሩም። ቢሊዮነሩ አስገዶ ለመድፈር ሞከረ የሚለው ታሪክ ለማንም ማሳማኝ አልነበረም። ያውም ኢትዮጵያ ውስጥ ሾካካው ባለሀብቱን አግኝቶ ጠይቋቸዋል። አርቲስቷን አስገድዶ በመድፈር ወንጀል ከስሻታለሁ ብሏል ቢሊዮነሩ። ቢሊዮነሩ ከውጭ ሀገር ረጅም ጊዜ ቆይተው ወደ ሀገር ቤት የገቡ ታዋቂ ሪል ስቴትና ሌሎች በርካታ ቢዝነሶች ያሏቸው የናጠጡ ዲታ መሆናቸውን ሾካካው አውቋል። ፎቶአቸውም አላመለጠም። ሴትየዋ ከአጠገባቸው ሰው ያለመኖሩን ተመለከቱና አፍነው ያቆዩትን አየር ለቀቁት። እንደ ኳስ የተነፋ ሆዳቸውን አስተንፍሰው ገና እፎይ እንኳን ሳይሉ ሌላ መዘዝ ተከተለ። የእንትኑ ጠረን በንጹህ አየር ያስታገሱት አስማቸውን በቀሰቀሰባቸው ጊዜ እንዲያሉ በገዛ ፈሴ አስሜን መቀስቀሴ ሳይቸግር ጤፍ ብድር ነው የሚባለው እንደ ሾካካው ተናግሮ ከሚያናግር ይጠብቃችሁ። ሞኝና ተራራ ያደክማል አይደለም የሚባለው ወሬ ቢበዛ በሃያ አይጫንም። ጆሮን ኮርኩሮ የነገሩን ፍጻሜ የሚጠብቀው የወሬ ሱሰኛ ግን ጥቂት እንዳልሆነ እንንገራችሁ። እናም ሾካካው ለመጨረሻ ጊዜ ሰሚዎቹን ሊያደክም እንሆ ተከስቷል። የባለሀብቱን ቅሬታ ይዞም ባለሀብቱን አግኝቻለሁ ያለው ይህንን ሰምቶ ባለሀብቱ ጠፍቶ ነበር እንዴ የሚል አሽሟጣጭ አይታጣም። እኛ የምንፈልገው ባለሀብቱን ሳይሆን ሀብቱን የሚል ፎጋሪም አይጠፋም። ይህን ሰምተን ለሰው ኤፋነሰው ብለን ጮማውን ወሬ እንቀጥላለን። አንተ ጀግና ነህ፣ አንተ ጎበዝ ነህ የሚሉ ስንኞችን የያዘ ነጠላ ዜማ ለባለሀብቱ ብቻ እንደለቀቀች በራሷ አንደበት ተናግራ አድናቂዎቿንና አድራቂዎቿን አስደምማለች። ራሱን ስሜቱን ለማስጨረስ እየሞከረ ስለነበር በጆሮ መስማት ይፈልጋቸውን አንዳንድ ነገሮች እናንተ ጎበዝ፣ እናንተ ጀግና ነህ ምናምን ብዙ ነገር እንደዚህ በይሲለኝ ነበረ። እነዚህ ነገሮች ነው ያልኩት። ልጅቱ ይህንን ስንኝ ታዚመው ወይንም አታዚመው የሚያውቁት ሁለቱ ብቻ ናቸው። ነገሩን ለመረዳት ግን ብዙም አይቸግርም። ለምን አዜመችው ለሚለው ጥያቄ ሰጠችው ምላሽ አዲስ ግኝት ተብሏል። የአዳ ልጆች ይህንን ግኝት አዲሱ ስሜትን የማስጨረስ ጥበብ ብለው በድንጋይ ላይ መዝግበውታል። ማስተዋል ስታይል እስቲል ክረም ልጥፋው ዘንድሮ ከተባለ ይሄምሮ ባለሀብቱ ለሾካካው እንደነገሩት የባለሀብቱ ህንፃ ላይ የተሰቀለው የማይናገር ካሜራና ድምፅ ምስሉን በሙሉ ቀርጾ አስቀምጦታል። ልጅቱ በዛ ምሽት እንዴት በሌሊት ልብስ ተገላልጣ እንደሄደችም ምስሉ ላይ ያሳያል ብለዋል። ግን ምን ያደርጋል መጨረሻው አላምር ብሎ አትርፍ ባይ አጉዳይ ሆነች እንጂ ከባለሀብቱም አልሆነች፣ ከሀብቱም አልሆነች፣ ከደጋፊዎቿም አልሆነች፣ ከተደጋፊዎቿም አልሆነችም። ልታስለቅሰው አቅዳ የነበረው ሰውም ቢሆን አይን ላፈር ብሎ ማህበራዊ ቅጣቱን ሰጣት። ሾካካው የወሬውን ጭራ ለመያዝ በተቆመበት ስፍራ ሲያነፈንፍ ራሱ ባለሀብቱን አግኝቷቸዋል። እኔ ጠንካራ የስራ ሰው እንጂ ሴት የማሳደድ አይደለውም፣ የተከበርኩ ባለትዳርና የልጆችም አባት ነኝ ሲሉም በሹክሹክታ ላይ የተሰማቸውን ቅሬታ በመግለጽ ታሪኩን ይጀምራሉ። ቀጠቀጠኝ ሹክሹክታ ብለዋል። ተዋናይ ማስተዋል አደባባይ ወጥታ የተናገረችው የፈጠራ ታሪክ ማንነቴ ሌላ ገጽታ እንዲኖረው አድርጓል ካሉ በኋላ በእሳቸውና በማስተዋል ልብ ስላለው የእርሳቸውን እውነታ ገልጸዋል። የማስተዋልን ታሪክ የፈጠራ ነው ካሉት ታዲያ እውነታው ምንድን ነው? ባለሀብቱ ስለ ጉዳዩ ለሾካካው እንዲህ በማለት ነግረውታል።
ተዋንያን ማስተዋል እሳቸው ዘንድ የመጣቸው በራስዋ ተነሳሽነት ነው። ከዚያ በፊት ለሚሰሩት የሪል ስቴት ቢዝነስ የሶሻል ሚዲያ ማስታወቂያ እንድትሰራም ኢንስታግራም ላይ ብዙ ተከታይ እንዳላትና ስራውን በሚገባ እንደምትሰራ በጠበቃቸው አማካኝነት እንደተመረጠች ነገር ግን ለስራ ጉዳይ በሚል ራስዋ ያሉበት ስፍራ ድረስ እንደሄደች ይናገራሉ። ባለሀብቱም ከልጅቱ ጋር ከተዋወቁ በኋላ ስራውን እንደሚያሰሯት ቃል ይገቡላትና ይለያያሉ። ሆሆ የሀገር ቤት ጠበቃ የማስታወቂያ ሰራተኛ ከኢንስታግራም ይመርጣል እንዴ የሚል አይጠፋም እኮ። ስራው እሷ እንደገለጸችው አንድ ድርጅታቸውን በማህበራዊ ሚዲያዎች በፎቶግራፍ ማስተዋወቅ እንደሆነ አልካዱም። ፕሮሞሽኑ መች እንደሚጀምር ግን ቀን አልቆረጡም። ነገር ግን የማስተዋወቂያው የስራ ጊዜ ገና እንደሆነና ጊዜው ሲደርስ እንድትሰራው መስማማታቸውን ያስታውሳሉ። አርቲስቷ ግን እየተመላለሰች በመደወል እረፍት ነሳቻቸው። ስልካቸው ካልተነሳ ደግሞ አጭር መልእክት እየላከች መጎትጎቷን እንደቀጠለች ይናገራሉ። ጎትጎቷው ግን በዚህ አላበቃም። ከጓደኞቿ ጋር በመሆን የተለያየ ሴት አፖች በማዘጋጀት የማጥመድ ስራ ሞክራለች። ፎቶና ቪዲዮ ለመቅረጽ ያደረገችውን ሙከራም አይቶ እንዳላየ ማለፋ ቸውን ገልጿል። አዝማሚያው ያላማራቸውና ያልጣማቸው ባለሀብት ነገሩን በጥንቃቄ መከታተል እንደጀመሩ ለሾካካው ነግሮታል። ጨዋታው ወደ ብላክሜል እንዳይዞር መጀመሪያ ያደረጉት ጉዳዩን ለባለቤታቸው ማስረዳት ነበር። ማስተዋል መልእክት ስትልክ ለመልእክቷ ምላሽ የሚሰጡት የባለሀብቱ ባለቤት ስለነበሩ ጉዳዩ በቤተሰብ ደረጃ የታወቀ እንደነበር ተናግሯል። የባለሀብቱ ባለቤት ከአርቲስቷ ጋር የሚለዋወጡትን መልእክት በሙሉ ኮፒ እያደረጉ ለማስረጃ አስቀመጡ። እሷ ግን መልእክት መላኳን እየቀጠለች ነው። በቫይበር የምትልካቸው መልእክት እንደተነበቡ ስታረጋግጥ ታጠፋቸዋለች። ማስረጃውም ለኤግዚቢትነት ስክሪንሾት እየተደረገ እየተቀመጠ ይገኛል። በመሃል ግን አንድ ነገር ተፈጠረ። ላግኝህ አለችኝ ይላሉ ባለሀብቱም። የቶምና ጄሪ ጨዋታ የጀመረው እዚህ ላይ ሳይሆን አልቀረም። ባለሀብቱ ከአርቲስቷ ጋር ላለመገናኘት ያስቡና እኔ ያለሁት ዱባይ ነው ይላታል። እሷ ግን ይህን ስትሰማ ደስታዋን ለማወጅ አፍታ እንኳን አልወሰደባትም። ጊዜ ሳታጠፋ ትኬቷን ቆረጠችና ወደ ዱባይ ዘመተች። እንደ አሯሯጣ ከሆነ ስንቅና ትጥቅ እንኳን ስለመያዟም ያጠራጥራል። ዱባይ እንደገባች ለባለሀብቱ ለመደወል ጊዜ አልፈጀባትም። ከዱባይ ሆና ያለችበትን ሆቴል በመግለጽ የት ነህ? እኔ ዱባይ መጥቻለሁ አለችኝ። እኔ አሁን አዲስ አበባ ነው ያለሁት ይሏታል። ይህም መርዶ ስትሰማ ነበር በጣም በሳጨቷን የገለጸችላቸው። ለቅልብልብ አማት ሲሶ በትር አላት እንዲሉ ልጅት ዱባይ ላይ ሆና ማጠፊያው እንዳጠራት ግልጽ ነው። ባለሀብቱ በአጭሩ አንቺ ማግኘት አልፈልግም ማለት የቻሉ ለምን ዱባይ ነኝ ብለው ሊዋሿት እንደፈለጉ ግን ሾካካው እየተመራመረ ነው። አርቲስቷም ጉዳዩ አንዴ አዲስ አበባ ተፈጸመ፣ ሌላ ጊዜ ዱባይ እያለች የምትዘላብድበትም ምክንያት ባለሀብቱ ዱባይ ነኝ ብለው ለምን ዋሹ ከሚለው ጋር ዶቶቹን ለማያያዝ ሾካካው ቦርብሮም መረጃውን ሲያገኝ ሹክ ይላል። ባለሀብቱ ይቀጥላሉ። ንግግሯ ግን እየቆየ ወደ ቁጣ ተሸጋገረ። ከዚያም የማስፈራሪያ ናዳ አዘነበች። አሳይሃለሁ፣ በማህበራዊ ሚዲያ ስምን አጠፋዋለሁ፣ ብዙ ተከታይ አለኝ፣ ብዙ ሚዲያዎች እኔን ይሰሙኛል፣ ስለዚህ ያንዳውን ከፈለግ ገንዘብ ክፈለኝ ብላ የገንዘብ ቁጥር ማስቀመጧን ተናግረዋል። የጠራችው የገንዘብ መጠን የአንድ ክልል የአመት በጀት ያክላል። አርቲስቷ የጠራችው ገንዘብ ሾካካውን ሳይቀር አጥወልውሎ ሳይደፈው አልቀረም። በጣም አስደንግጦታል። 50 ነው የጠራችው፣ 50 ሺህ እንዳይመስላችሁ 50 ሚሊዮን ብር ነው። ከጠሩ አይቀር እንዲህ ነው። በሰው ገንዘብ መሽቆጥቆጥ አይነፋም። ይህን ያህል ገንዘብ ለመጥራት ግን የምላሽ ስጦታውን ቢሆን ከዳይመንድ የተሰራ መሆን አለበትም። ራሱን ስሜቱን ለማስጨረስ እየሞከረ ስለነበር በጆሮ መስማት ቢፈልጋቸው አንዳንድ ነገሮች እናንተ ጎበዝ፣ እናንተ ጀግና ነህ ምናምን ብዙ ነገር እንደዚህ በይ ሲለኝ ነበረ። እነዚህ ነገሮች ነው ያልኩት። ሸገር ውስጥ በቡድን ተደራጅተው እንዲህ አይነት ተልካሻና አስነዋሪ ተግባር የሚሰሩ ሴቶች አሉ ነው የሚሉትም። ጥቂቶች ይህን እያደረጉ አብዛኛውን ጨዋ እህቶቻችንን ስም ማስጠፋታቸው ግን እጅግ ያሳዝናል። በጎን ደግሞ አደራዳሪ መስለው የገቡ የማስተዋል ተባባሪ ሴቶችም አሉ ይላሉ ባለሀብቱም።
ሽማግሌ መስለው በመግባት በቃ ስምህ ከሚጠፋ የጠየቀችውን አድርግላትና ተለያዩ እያሉም የሚያመቻምቹ ቢኖሩም እሳቸው ግን እውነት እጄ ላይ አለና አልሰጥም እንዳሉ ተናግረዋል። ባለሀብቱ ዞሮ እንደከረረ ስለገባቸው ሲያስቀምጡት የነበረውን የማስረጃ ክምችት ይዘው ወደ ህግ ለማምራት እንደተገደዱ ለሾካካው ገልጸዋል። የማስተዋል ጉዳይ አሁን በህግ የተያዘ ነው ብለዋል። በፖሊስ በኩል ፋይል ያደረጉት ክስ ግን ለብዙዎች እንግዳ መሆኑ አይቀርም። ከአርቲስት ማስተዋል ጾታዊ ትንኮሳ እየተፈጸመብኝ ነው የሚለው ቢሮ ስትመጣ በፒጃማ ነው የመጣችው። እንዲህ አይነት አለባበስ ጥሩ እንዳልሆነና ስራ መስራት የምትፈልግ ከሆነ ግን ራሷን አክብራ እንድትሰራ እንደመከሯትና እንደተለያዩ ነው የሚናገሩት። እናም ባለሀብቱ ቢሮ ድረስ አድርጋው ከመጣችው አለባበስ ጀምሮ አካተው ጾታዊ ትንኮሳን የሚያሳዩ ማስረጃዎች ችን ለፖሊስ አቅርብ ያለው ብሏል። ሾካካው አንዱን ማስረጃ እንዲሰጡትና ለህዝብ ይፋ እንዲያደርጉ ሲጠይቅ የልጅቱን ማስፈራሪያም አባሪ አድርግ ያለው ይሰጠኛለችው የገንዘብ ጥያቄ ማስረጃ እንዲሆን ለህግ በማቅረቤና ፖሊስ ምርመራው እስኪያልቅ ለማንም እንዳትሰጥ ስላለኝ ለጊዜው በሚዲያ እንዲለቀቅ አልፈልግም ብሏል። ይህን የተረዳችው አርቲስት ታዲያ ወደ አዲስ አበባ ስመለስ እታሰራለሁ፣ አንድ ነገር ያደርጉኛል፣ እጃቸው ረጅም ነው ብላ ስጋትና ፍርሃቷን በአደባባይ የገለጸችው በዚህ ምክንያት መሆኑ ነው ይላሉ ባለሀብቱም። ለማኝ ቢያብድ ስልቻውን አይጥልም የሚል አንድ አባባል አለ። እኔ እሷን የምታል ልጅ ያለኝ ሰው ነኝ። በእንዲህ ያለው መንገድ ለመክበር ከምትሞክሪ ስራ ስሪ በማለት እንደ ልጄ አይቼ መክሪያት አለው። እንዲህ አይደረግም፣ ገንዘብ ሰርተሽ እንጂ በዚህ መልኩ ማግኘት አይጠቅምሽም። ገና ልጅ ነሽ፣ ብትሰሪ ልታገኝ ትችላለሽ። እኔ ከምንም ተነስቼ ነው እዚህ የደረስኩት ሁሉ ብያት ነበር ብሏል ባለሀብቱም። ማስተዋል በነጋታው ለባለሀብቱ በጻፈችው አጭር መልእክት ኢንስፓየር አድርገውኛል ስትል አድናቆቷን ገልጻለች። መጨረሻ ግን ወደ ተሳተ መንገድ ለመሄድ ወሰነች። እውነታው ይሄ ነው፣ ህዝብ ይወቅልኝ ሲሉ ባለሀብቱም በሾካካው በኩል መልእክታቸው ልከዋል። ባለሀብቱ የይቅርታ በራቸውን ግን አሁንም አልዘጉባትም። በአደባባይ ወጥታ ስማቸውን ላጠፋች ሁሉ በአደባባይ ወጥታ ይቅርታ ትጠይቅ ብለዋል። ይህንን ካላደረገች ግን አልምራትም ነው የሚሉትም። ወንድ ልጅን በመድፈር ፍርድ ቤት ትቀርባለች ብለዋል። የባለሀብቱን ስምና ፎቶ ያልገለጽ ነው ማስተዋል ስሙን ስላልተናገረች ነው። እሷ ከተናገረች ግን ሾካካው ሙሉ ስሙን የሚያስተዳድረውን ሪል ስቴትና ሌሎች ቢዝነሶችን እስከነ ፎቶግራፎቹ ይፋ ያደርጋል።